ከሱ ቀጥሎ መብራት ኃይል ነው። መብራት ኃይል ከሶስት ነገር ይመለጫል በኢትዮጵያ፣ ከፀሐይ፣ ከውሃ እና ከንፋስ። እነዚህ ሶስቱ ተጠራቅመው ከኛ አልፎ ወደ ጎረቤት አገሮች ሄደው ብዙ ገቢ ያመጡልናል። በኢትዮጵያ ደግሞ ሶስት ቤት እስከቆመች ድረስ መብራት ኃይል ይሄዳል። ማለት እያንዳንዱ ኢትዮጵያዊ መብራት ኃይል ማግኘት እድላለው ማለት ነው። ከዚህ ከረጅም ጊዜ በኋላ ከዚያ ቀጥሎ ከመብራት ጋር ኃይል ጋር የስልክ መስመር አለ። ይሄ የስልክ መስመር ግን እንዲህ በሽቦ ላይ የሚሄድ የስልክ መስመር ሳይሆን አሁን እንደመጣ ዋየርለስ እንደምንለው ያለ ሽቦ የሚገባ ነውና ገበሬዎች በየቤታቸው እነዚህ ስልክ አላቸው። ልክ ልጆቻቸው ሲደውሉላቸው ከየትም የጭቃ እጃቸውን እንዲህ ሱብሪያቸው ላይ እየተረጉ እየሮጡ መጥተው ስልኩን አንስተው ልጆቻቸውን ሲጠይቁ ያሳየኛል። ከዚያ ቀጥሎ በጣም አስገራሚ የሆነ ነገር አያለው። ይሄም ደግሞ አዲስ አበባ ነው። አዲስ አበባ ወይም ፍንፍን ላይ የምንላት እውነተኛ አዲስ አበባ ትሆናለች። እንዴት ቢባል አንደኛ ያልታዩ ፎቆች ይታዩና እነዚህ ኩሻንኩሽ ቤቶች ይሄዳሉ። እና ልዩ የሆነ የከተማ እድገት ይታያል። በዚህ ከተማ በጣም ብዙ የሆኑ የዓለም ቢሮዎች ይመጣሉ። ለምንድን ነው የሚመጡት? አየሩ መልካም ስለሆነ ቢሮአቸውን እዚህ ለማድረግ ነው። ዓለም አቀፍ ቢሮዎች ናቸው። ከቢሮዎቹም ሌላ ሳይንቲስቶች፣ ኢትዮጵያውያን ሳይንቲስቶች ከውጭ ይመጣሉ። ሌሎችም ሳይንቲስቶች ወደዚህ ይመጣሉ። በዚህ በኢትዮጵያ ያደጉ ሳይንቲስቶች ደግሞ ይመጣሉ። እነዚህ ሶስቱ በአንድ ቦታ ላይ ይገናኙና ምርምር ይጀምራሉ። ምርምሩ የሚጀምረው በእርሻ ላይ ነው። እና ይሄም የእርሻ ምርምር እጅግ በጣም ብዙ ውጤት እንደሚያመጣ፣ ሌሎች ግኝቶችን በኢትዮጵያ ላይ መገኘት እንደሚጀምሩ እግዚአብሔር አሳየኝ። በዚህ በአዲስ አበባ ይሄን ብቻ አይደለም ያሳየኝ፣ መንገዶችን ደግሞ ያሳየኝ። ይሄ ከአዲስ አበባ በአምስት አቅጣጫ የሚወጣው መንገድ እስከ ካሜሩን፣ እስከ ደቡብ አፍሪካ፣ እስከ ግብጽ የሚሄድ የአፍሪካ ዓለም አቀፍ መንገድ ይሆናል። ከመንገዱ የተነሳ ሰዎች ስራ ፍለጋ በፈለጉበት አቅጣጫ መሄድ ይጀምራሉ። ይሄ ብቻ አይደለም፣ አፍሪካ ደግሞ አንድነቷን ወደ ሙሉ አንድነት ታመጣና በኢኮኖሚ አንድነት ትመሰርትና በአንድ ፓስፖርት በአፍሪካ ውስጥ እንደ ልብ መሄድ ይቻላል። ከዚያ በኋላ ደግሞ እግዚአብሔር ያሳየኝ መንገድ ብቻ ሳይሆን የልማት ነገሮች በሐይቆቹ ዙሪያ፣ በግድቦቹ ዙሪያ፣ በወንዞቹና በጅረቶቹ ዙሪያ በጣም ብዙ አትክልትና ፍራፍሬዎች ማለት በመስኖ በሞተር በተለያየ መንገድ ሲመረቱ አየው። ከዚያ ቀጥሎ እግዚአብሔር ለኢትዮጵያ በአራቱ አቅጣጫ የባህር በሮችን ሲከፍት አያለው። ማለት በኬንያ ጅቡቲ አሁንም አለ፣ በሶማሌ፣ በኤርትራ፣ በሱዳን በኩል በሮች ይከፈታሉ። እነዚህ በዙሪያ ያሉት ሀገሮች ከኢትዮጵያ ይፈልጋሉ። ከዚህ በኋላ የባህር በር ደግሞ ከነሱ የተነሳ ይከፈትልናል። ኢትዮጵያ መርከቦች አላት። ባቡር ደግሞ እስከ አዲስ አበባ ነገሮችን በሙሉ ሲያመላልስ ይታያል። ሌላው ኢትዮጵያ አዲስ አውሮፕላን ማለት ኤርባስ የሚባል ከ500 እስከ 1000 ሰው የሚይዝ አውሮፕላን ታመጣለች። ለምን? ሰዎች ከተለያየ ሀገር ወደ ኢትዮጵያ በብዛት ይመጣሉ፣ ቱሪስቶች ማለት ነው። እነዚህን ቱሪስቶች ለመጫን ይሄ ኤርባስ ጀት ስለማይበቃ ኤርባስ ይመጣል። የነካ ሳይን በኋላ እንደገና የኢትዮጵያን ተራሮች ደግሞ አሳየኝ።
የኢትዮጵያ ተራሮች አሁን እንደምናየው ደረቅ ናቸው። በላቸው ላይ ምንም ነገር የለም ከድንጋይ በስተቀር። ደን ለፍሰው ከደኑ ብዛት የተነሳ የእንጨት ኢንዱስትሪ በኢትዮጵያ ሲሆን እንጨትን ወደ ውጭ ስንልክ አሳየ። እንግዲህ የደረቁ ሁሉ ካዩ በኋላ አንድ አስገራሚ ነገር ደግሞ መጣ። ይሄ አስገራሚ ነገር ምንድነው? ምድርቱ በሙሉ ባርኖስ በሚመስል ጥቁር የሐዘን ልብስ ተለብሳለች። ምንድነው ብዬ ስመለከት ለረጅም ጊዜ በከንቱ የፈሰሰ ደም፣ በምድርቱ ላይ ያለ እርግማን፣ ግብዝነት፣ የተለያዩ እነዚህ የክፋት ስራዎች እና የኃጢአት ስራዎች እንደሆኑ አሳየኝ። ከዚህ በኋላ አራት ሰዎች ከአራት ገጽ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አራት መቀስ ይዘው ይነሳሉ። መቀሱ በጣም ትልልቅ ነው። ይህንን የሐዘን ጨርቅ እስከ መሃል ድረስ አራቱን ቆርጠው ይመጡና አራታቸው የቆረጡትን የመጨረሻ ጫፍ ይዙና እንዲህ ይገለብጡታል። ጨርቁ ተንከባሎ ይሄዳል። የኢትዮጵያ አበሳ እና እርግማን እንደ ተንከባለለ ካሳየኝ በኋላ እግዚአብሔር ከዚህ የደም መፋሰስ የቃላት እና የተለያየ ጦርነት ከችግር ኢትዮጵያ መፈታቷን የማየው ልክ ከዚህ ከሐዘን ጨርቅ ስር የወደቁ ሁሉ ሳር፣ እንስሳ፣ ሰው ልክ ከተኛበት አይነት ብድግ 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 ብሎ ሲነሳ ሲንቀሳቀስና ሲሮጥ ስራ ሁኔታዎችን ሲያስተካክል ስራ ሲጀምር ይታያል። አያለፈ ዲስከን ከደምረና አዶ ብርሃን ሲሆን ታምሽ ጨለማውን ቀዶ የራቁት ልጆችሽ ይሰበሰባለው በእውነት እግዚአብሔር። አያለም 30 ዓመት ማለት 3 10 ዓመት ያሳየኛል። የመጀመሪያው 10 ዓመት ከ30 ዓመት ማለት ነው። የመጀመሪያው 10 ዓመት የምጥ፣ የችግር፣ የሽግግር ዓመት መሆኑን ያሳየኛል። በዚህ ጊዜ የበሽታ ብዛት፣ ወረርሽኝ፣